በርካታ ሰዎች በተለያዩ የጤና ችግሮች ምክንያትና ምንነታቸው ባልታወቁ ምክንያቶች ከጊዜ በኋላ የአይነስውርነት ችግር ይገጥማቸዋል። ከነዚህ መካከል አንዷ ወይንሸት ገዛኸኝ ናት። በዘንድሮ ዓመት ከአዲስ አበባ ዩኒቨርሲቲ በሶሻል ወርክ የትምህርት ክፍል በእጅግ ከፍተኛ የትምህርት ማዕረግ ተመርቃለች። አቢፍቃዱ ከወጣቷ ጋር ቆይታ አድርጋለች። ተከታዩን ዘገባ አዘጋጅታለች። ተከታተለን መልስ። ወይንሸት ገዛኸኝ ትውልዷና አድገቷ አዲስ አበባ ነው። የ27 ዓመቷ ወይንሸት በታላቅ እህቷ አራያነት ለምህንድስና ትምህርት ፍቅር እንዳደረባት ተናገራለች። ወጣት ወይንሸት ራዕዩን ለማሳካት በሐዋሳ ዩኒቨርሲቲ የምህንድስና ትምህርት ክፍልን ለመቀላቀል ቻለች። ይሁን እንጂ ወይንሸት የምትወደውን ሙያና የትምህርት ክፍል አጠናቀቀ ለመጨረስ አልቻለችም። ነገሩ እንዲህ ነው። ወይንሸት የሲቪል ምህንድስና ትምህርቷን ለማጠናቀቅ አንድ አመት ሲቀራት ያልታሰበ የጤና እክል ገጠማት። ህመሟ ከጊዜ ወደ ጊዜ እየተባባሰ በመምጣት ትምህርቷን እንዳትከታተል ብሎም እንዳትጨርስ እንቅፋት ሆነባት። አራት አመት ድረስ ዘልቅ ያለው አራት አመት መጨረሻ አካባቢ ላይ ነው እዛው የሆነ አይነት ህመም የጀመረኝ። ጆሮዬን መታመም ጀመርኩኝ። ምላሴ መኮላተፍና እንደዛ አይነት ነገር ሲጀምረኝ ህመሜ እንደዛ አይነት ነገር ሆኖ ነበር የጀመረኝ። ከዛ ወደ አዲስ አበባ ለብሬክ መጣሁኝ። ለብሬክ በመጣው ጊዜ ቼክ ስደረግ ትንሽ አንገቴ ጋር ያለው የአይኔ ነርቭ መጎዳቱን እሱንም አንገቴ ስር ትንሽ ቲዩመር እንደነበረች እንደዛ አይነት ነገር ተነገረኝ። ከዛ በኋላ በፍጥነት ነበረ በሶስት ወር ውስጥ ከባድ ህመም በቃ አይኔ በጣም ወደ መድከም መጣ። ሌላውን አይነት ማለት ህመሜን ጆሮዬን ምናምን ትሪት ቢያደርጉኝም አይኔን ግን ሊመልሱልኝ አልቻሉም ነበረ። ወይንሸት ከአብሮ አደግ ጓደኞቿ ጋር በመሆን በምህንድስናዊ ትምህርት ዘርፍ ለመሰማራት ከልጅነት ጀምሮ እቅድ የነበራቸው ቢሆንም በወይንሸት ህይወት የተፈጠረው ችግር ግን ተስፋ አስቆራጭ የነበረና ሞትን የሚያስመኝ እንደነበረ ታስታውሳለች። በምህንድስናዊ ትምህርት ዘርፍ መጨረስ በጣም እፈልግ ነበረ። አካባቢ ላይ የነበሩት ጓደኞችም አንድ ላይ እንደዚህ ተያይዘን ያደግ ነው። አንድ ላይ ኢንጂነሪንግ ነበር የገባ ነው እና በዛ ውስጥ መመረቅ ነበረ ሀሳቤ። ከማየት ዓለም ወደ አለማየት ዓለም ራስን ችሎ ከመኖር ዓለም ወደ የሰውን ድጋፍ ወደ መፈለግ ሁኔታ ውስጥ መግባት በጣም በራሱ ይህም ብቻ አስቦ በጣም ከባድ እንደሆነ መገመት ይቻላል። በእኔ በኩል የተፈጠረው ነገር ምንድን ነው? አንድ አመት ነው የቀረኝ ልመረቅ ሲቪል ኢንጂነሪንግ። ብሬክ ታይም ላይ ነበርኩኝ። በዛ ብሬክ ታይም ውስጥ ደግሞ የጓደኞች ራሱ እንትን ምክክር አለ፣ ልንመረቅ ነው፣ እንዲህ ልንሆን ነው። ያ ተነሳሽነት ያ የደስታ የሆነ ደስታ ለማግኘት የሚደረገው ሂደት አለ። በዛ መካከል መታመም ማለት የሆነ ደርሰሽ ደርሰሽ እንደ መሰበር ነገር ነው እና ለእኔ በጣም ከባድ ጊዜ ነበር። በቃ መግለጥ አልችልም በቃ የነበረውን ነገር እና አይኔ ደግሞ በየቀኑ ኤቭሪ ሲንግል ዴይ እይታዬ እየቀነሰ ነው የሚመጣው እና እንኳን ስለ ደስታዬ የለፋውበት ያ ሁሉ የትምህርት አመታት ስለ መጨረስ በማስብበት ጊዜ እንደዚህ አይነት ነገር ሲገጥምሽ በጣም ከባድ ነበረ። በጣም ትወስ ፔንፉል በጣም አዝን ነበር፣ አለቅስ ነበር። መኖር አልፈልግም፣ አይኔ አልበራም፣ በቃ ካሁን በኋላ ተስፋ የለኝም። ጓደኞቼ ሊመረቁ ትንሽ ወራት ነው የቀራቸው ብዬ በቃ አስባለሁ። በጣም ከባድ ጊዜ ነበረ፣ አለቅስ ነበር፣ መኖር እስከ መጥላት ድረስ ማለት ነው እና ለእኔ ያ ጊዜ በጣም ከባድ ጊዜ ነበር። ወይንሸት ከጊዜ በኋላ የደረሰባትን ችግር ተቋቁማ ልክ እንደሷ ሁሉ ከጊዜ በኋላ አይነ ስውር የሆኑ ሰዎችን በማግኘት ተስፋዋን ለማለምለም እንደቻለች ትናገራለች። ያቋረጠችውን ትምህርት እንደ አዲስ በመጀመር ወደ አዲስ አበባ ዩኒቨርሲቲ አቀናች። በዛም በሶሻል ወርክ የትምህርት ክፍል ለመማር እድሉን አገኘች። በዚህ የትምህርት ዘርፍም ለሶስት ዓመት ያህል ትምህርቷን ከተከታተለች በኋላ በዘንድሮ ዓመት በከፍተኛ ማዕረግ ተመርቃ ከጠቅላይ ሚኒስትር ዶክተር አብይ አህመድ ሽልማትን አግኝታለች። ጊዜ በኋላ አይነ ስውራን ከሆኑ ልጆች ጋር ተቀላቀልኩ። በራሱ ላይፍ ኤክስፒሪየንስ ሼር ማድረጉ በራሱ ራሱ ትልቅ ነገር ነበረ። አይዞሽ በቃ እኛም እንዲሆነን አሁን ተምረን አዲስ አበባ ዩኒቨርሲቲ ገብተን አሁን እንዲህ እየበረታን ነው ሲሉኝ በቃ እረሳሁት ሁላ ማለት ኦልሞስት እንደ መርሳት። በቃ ፈርስት ሴሚስተር ላይ ግሬዴን ሳየው ሰከንድ ሴሚስተር እየቀጠልኩ ስሄድ ውጤቴ ጥሩ እየሆነ መጣ። ከዛ መጓጓት መጣ። ኦኬ እንዲህም አለ ለካ መመረቅ ብቻ አይደለም በጥሩ ውጤት መመረቅ የሚባል ነገር አለ ብዬ ማሰብ ጀመርኩ፣ ለመጣር ጀመርኩ። አደይን በጥሩ ውጤት ተመረኩ። በእጅግ ከፍተኛ ማዕረግ ነው የተመረኩትኝ። ዶክተር አብይ አህመድ
እኛን አካል ጉዳተኞችን በክብር ውጤታችንን ዲግራችንን ሰጥተውናል። ያቺ ሞመንት ራሱ ለኔ በጣም እጅግ ትልቅ ነበረች። ወይንሸት የዘንድሮ የአካል ጉዳተኞችና የሴቶች ዘርፍ በመወከል የከፍተኛ ማዕረግ ተሸላሚ በመሆን በቀጣይ ወደ ውጭ ሀገር ሄዳ እንድትማር የትምህርት እድል ማግኘቷንም ገልጻለች። ለሴቶችና ለአካል ጉዳተኞች ዶክተር አብይ አህመድ ጠቅላይ ሚኒስትር ዶክተር አብይ አህመድ ነው ያዘጋጁት ተብሎ የተነገረን እና እኔ በሴቶችም በአካል ጉዳተኞችም ያው ከፍተኛ ውጤት ነው 3.86 ነው ያመጣውት እና ተካትቻለሁ ብዬ አምናለሁ። ከጊዜ በኋላ የአይነስውርነት ችግር ቢደርስባትም የገጠማትን ችግር ተቋቁማ እዚህ በመድረሷ የተሰማትን ደስታ በመግለጽ በቀጣይ ታላላቅ ችግር ፈቺ የሆኑ ፕሮጀክቶች ላይ ለመሳተፍ እቅድ እንዳላት ገልጻለች። ሰፊ ነገሮች ላይ ወይም ትልቅ ነገሮች ላይ መሳተፍ ደስ ይለኛል እና ፕሮጀክቶችን ሰፋፊ የሶሻል ፕሮብሌሞች ላይ ፕሮጀክቶችን ዲዛይን በማድረግ ብሳተፍ በጣም ደስ ይለኛል።